ኦሪት ዘፍጥረት ምዕራፍ 26 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉስ ወደ አቢሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብጽ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚችም ምድር ተቀመጥ፣ ከአንተ ጋርም እሆናለሁ እባርክሃለሁ፣ እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትንም መሐላ አጸናለሁ፣ ዘርህንም እንደ ሰማይ ከዋክብት አበዛለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርንም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ተባረክልኝ እያለ ይቀጥላል። ጌታ ይባርክ። በአብርሃም ዘመን ራብ ተነሳ፣ ለስደት ሄደ። እግዚአብሔር ጣልቃ ባይገባ ኖሮ ሳራን ጭምር አጥቶ ነበር። ግን እግዚአብሔር ያንን ሰው አስጠነቀቀው። ሰውየው ነቢይ ነው፣ ምስቱ እንዳትነካ መልስ። ሰውየው ማለ ከብዙ ስጦታዎች ጋር ወደኋላ መለሰ። በስጦታዎች መካከል አጋርም ነበረች። አጋርም መታ ብዙ ችግር ነው ያመጣችው። ይስሐቅ የሚያውቀው ይሄ ነው። አባቴ አልተመቸውም፣ ወደ ግብጽ ወረደ፣ እኔም እንደ አባቴ ብሎ ሊነሳ ሲል ጌታ ተገለጠለት። አንተ እንደ አባቴ አትሁን። ጊዜው አስቸጋሪ ነው፣ ዘመኑ ረሃብ ነው። ቢሆንም እኔ አንተ በዚህ ምድር እባርካለሁ አለው። አሜን አሜን። እዚሁ ሀገር እባርካለሁ በለው። እዚሁ ሀገር እባርካለሁ። ድገም እስቲ። እዚሁ ሀገር እባርካለሁ። አንተ ድገም እስቲ። እዚሁ ሀገር እባርካለሁ። አሜን አሜን። ከተማ ከመቀየሪ በፊት አምላክን አማክር። አሜን። ዛቻ ስለበዛ ቦታ እንዳትቀይር። የምስራች አሜን። ረሃብ ስለበዛ ሀገር እንዳትቀይር። አሜን። አምላክን አማከር። አሜን። እርግጠኛ ሆኜ ልንገራችሁ፣ በዚህ ጉባኤ መካከል ከየትኛው ዓመት በላይ በዚህ ዓመት ከእናንተ ዘር ማንዘር አንተ ሀብታም ትሆናለህ። አሜን። እንደ ወንድሜ እንዳትሆን። አንዳንድ ቤት ውስጥ አባት ፖሊስ፣ ልጅ ፖሊስ፣ ባለቤቱ ፖሊስ። አንዳንድ ቤት ውስጥ አባቴ ገበሬ፣ ልጆች ገበሬ፣ ያም ሁሉ ገበሬ ገበሬ ገበሬ። አንዳንድ ቤት አንዱ ወንጌላዊ፣ አንዱ ፓስተር፣ አንዱ ጌታ ሊያደርግ ይችላል። ግን አንዱ ነጋዴ ሆኖ አንዱ ነቢይ ሊሆን ይችላል፣ አይታወቅም። አንዱ የመንግስት አንዱ ገበሬ ሊሆን ይችላል፣ አይታወቅም። እኛ ግን የምንጠብቀው የአባታችን ጉድን የምንቀጥለው ከዛ ያለፈ በግል ጌታን ጠይቀን አናውቅም። እንትና ለስደት ሄደዋል፣ አንተም ለስደት፣ አንተም ለስደት፣ አንተም ለስደት። አሁን ተሻሽሏል እንጂ ድሮ ድሮ ወላይታ ላይ ትምህርት ትማራለ፣ ውጤት ካላመጣ የቀረ አንድ ቻንስ ነው፣ ወደ ጦር ሜዳ መሄድ ነው ያለው ቻንስ ይሄ ነው። አሁን ብዙ አማራጭ አለ። ክብር ለኢየሱስ ይሁን። ስለዚህ እኔ አንድ የማሮ ነገር አለ። ዛሬ ለበርካታ ሰዎች ለመጸለይ አስቤያለሁ፣ ጌታም ተናግሮኛል። አንድ ግን የማሮ ነገር አለ። በርግጥ እግዚአብሔር ይጎበኛል። አንተን ግን የምጎበኝ አያትን እንደጎበኛ አይደለም። አሜን። አባትን እንደጎበኛ አይደለም። አሜን። ወንድሞችን እንደጎበኛ አይደለም። አሜን። እግዚአብሔር አንተን በአጭሩ ይጎበኛል። አሜን። በሌላ መንገድ ይጎበኛል። አሜን። በሌላ መንገድ ይጎበኛል። አሜን። አጠራቅመ ሰብስበ ሰርተ ለፍተ ላብ በላብ ሆነ ሳይሆን የምስራች አሜን ከመሃል ትጀምራለህ። አሜን። የምስራች አሜን ባለቀ ቦታ ላይ ትቆማለህ። አሜን። ከዚህ በኋላ እንደ አህያ አትኖርም፣ እንደ አንበሳ ትኖራለህ። አሜን። እግዚአብሔር ካንተ ጋር ይሆናል። አሜን። እግዚአብሔር ካንተ ጋር ይሆናል። አሜን። ዛሬ እቺ ቀን ያዙልኝ፣ ከነገ ሰኞ ጀምሮ እንዲህ ይሆናል። ለአንዳንዶቻችሁ መንግስት ይተባበራል። አሜን። አህዛቦች ይገዙልሃል። አሜን።
በሮች ይከፈታሉ አሜን የሥራ በር ይከፈታል አሜን የውጭ በር ይከፈታል አሜን የትዳር በር ይከፈታል አሜን እግዚአብሔር በሕይወቴ አማራጭ ያበዛል አሜን እስቲ ቀኝ ከፈር ግን እግዚአብሔር በሕይወቴ አማራጭ ያበዛል እግዚአብሔር በሕይወቴ አማራጭ ያበዛል አሁንም ድገሙና እግዚአብሔር በሕይወቴ አማራጭ ያበዛል እግዚአብሔር በሕይወቴ አማራጭ ያበዛል እርግጠኛው ነኝ ልንገራችሁ ዛሬ ያያችሁን ግብጻውያን ለዘላለም አታዩአችሁ አሜን ያስጨነቀን አታየም አሜን ያሳዘነን አታየም አሜን ያስለቀሰን አታየም አሜን እግዚአብሔር ነገር ይቀይራል አሜን የከበበ ከበባ ሁሉ ይበተናል አሜን እስቲ ቀኝ ከፋርግና ከበባው ይበተናል ከበባው ይበተናል አሜን አትሉማ አሜን አሜን ስለዚህ አንዳንድ ሰዎች ላትያዙ ታመልጣላችሁ አሜን ላትያዙ ታመልጣላችሁ አሜን ምርኮቹ ሙሉ ይመለሳል አሜን ኃይላችሁ ይታደሳል አሜን እስቲ አሹ በልሳንደ አሹ ይሄ ስንት ነው አምስት እንዲብ የመናገር ፈልጋለሁ ከዛሬ ማታ ጀምሮ በነገር ሁሉ መጨመር ትፈልጋላችሁ? አዎ። ሁለት እጅን ከፍ አድርጋ አንዴ። በነገር ሁሉ መጨመር ትፈልጋላችሁ? አዎ። በነገር ሁሉ መጨመር ትፈልጋላችሁ? አዎ። እንዛ ከሆነ እግዚአብሔር ይጎበኛችኋል። አሜን። እግዚአብሔር ይጎበኛችኋል። አሜን። እግዚአብሔር ይጎበኛችኋል። አሜን። አራምርኳችሁ ይመለሳል። አሜን። ኢየሱስ ጌታ ነው። አሜን። አሹ አትልማ። አሹ። ለጌታ ኢየሱስ ክብር ያመጣ ሲያንዴ። ደስ ያለ ሶስት ከዚህ ቀን ቀጥሎ ያለው ቀን ነገ ነው ነገ ነው እስከ ነገ እግዚአብሔር ጣልቃ ይገባል አሜን አሜን እስከ ነገ እግዚአብሔር ጣልቃ ይገባል ይገባል እስከ ሶስት ቀን ይገባል ይገባል የምናመልከው አምላክ የሰከንድ አምላክ ነው አሜን የሰከንድ አምላክ ነው አሜን በስልኮቻችሁ ሪከርድ ያደርጋችሁ ትንብት ከነቢይ እንትና የሰማችሁ ትንብት የስ የኔ ጉዳይ ቆየ የምትለው ሁሉ ነገር በድምሩ እኔ ዛሬ ጸልይልሃለሁ ሰሞኑ እጅ ባፍ የሚያስጨን ጉብኝት ይሆንላችኋል አሜን እጅ ባፍ የሚያስጨን ጉብኝት ይሆናል ኢየሱስ ጌታ ነው አሜን እንደ ሰሞኑ እንድትባላላችሁ አሜን የደርሰ መጣ ትባላላችሁ አሜን እንደ ተሳካለ ትባላላችሁ እባላለሁ የደርሰስ መጣ ትባላላችሁ አሜን እንዴ ሆኘ እንዴ እንዳትል ያንተ እጅ አይኖርም አይሆንም ያባቴ እጅ አይኖርም የለም ያያቴ እጅ አይኖርም የለም ባንተ ጉዳይ ላይ እግዚአብሔር ብቻ ጣልቃ ይገባል አሜን እግዚአብሔር ብቻ ጣልቃ ይገባል ይገባል መልሳቸው አንድና አንድ እንዲህ ይሆናል ጌታ እኮ ነው ጌታ እኮ ነው ጌታ እኮ ነው ጌታ እኮ ነው አጋጦ ሲወት ዝገባ ጦስን ይወተና አሜን አጋጦ ሲወት ጦስን ይወተና አሜን እግዚአብሔር በሕይወት ያደርግልሃል ያደርግልኛል አሜን ቁጭ በለው say amen amen እስቲ አሜን አሜን ልጸልይላችሁ አዎ ሊያሳርፍ የምችል ካጠገብ ይገኛል አሜን ሩቅ ሳትሄድ ሳልሄድ ከተማ ሳትቀይር ሳልቀይር ዳር ሳይበተን ሳይበተን ሌላ ቦታ ሳትሄድ ሳልሄድ ከዛው ታገኛለህ አሜን ከዛው ታገኛለህ አገኛለሁ ዛሬ ማታ ጀምሮ መረቦቻችሁ ባዶ አይሆንም አይሆንም አካውንት ባዶ አይሆንም አይሆንም ዳር ባዶ አይሆንም አይሆንም ስራችሁ ባዶ አይሆንም አይሆንም እየሰጋ ወጣ እየሰጋ ትመለሰ አልመለሰ እግዚአብሔር ጣልቃ ይገባል ይገባል ኤስ አሜን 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 እዚህ ቀኝ ከፋርግና ከዚህ በኋላ እየሰጋው ወጥቼ እየሰጋው አልመለሰም ከዚህ በኋላ እየሰጋው ወጥቼ እየሰጋው አልመለሰም ኢየሱስ ጌታ ነው አሜን ስትወጣ ሰላም ይሆናል ሰላም ስትመለስ ምስጋና ይሆናል ምስጋና ስትወጣ ሰላም ይሆናል ሰላም ስትመለስ ምስጋና ይሆናል ምስጋና ከዛሬ ማታ ጀምሮ ሰላምና ምስጋና ይፈራረቅባል ይፈራረቃል ሐዘን አይሆንም አይሆንም ጭንቀት አይሆንም አይሆንም ጨለማ አይሆንም አይሆንም ሆኖ ታገኛለህ አገኛለሁ እሰይ እሰይ አሹ ብለሳነ አሹ አሜን ባዲያ አሜን አሜን እሺ አንዴ ወደላ ደገፍ ብላችሁ ቀኝ እግራችሁ እንዲያርጉልኝ በጌታ ልጸልላችሁ አዎ በዚህ አመት እንዲህ ይሆናል አሜን በጌታ በኢየሱስም በገባችሁ ቦታ ላይ ፍሬማ ትሆናላችሁ አሜን በእግሮቻችሁ ላይ ቃል አውጥቻለሁ አሜን እዚህ በኋላ ባዶ ቦታ አትንከራተቱ አልንከራተት ባዶ ሄደ ባዶ አትመለስ አልመለስ ባዶ አትመለስ አልመለስ ባዶ አትመለስ አልመለስ እግራችሁ ፈውሻለሁ ተፈወሰ ግንባራችሁ ፈውሻለሁ አሜን አይናችሁ ይሰራል ይሰራል ምላስ ይሰራል ይሰራል እጅ ይሰራል ይሰራል አርቅ ይሰራል ይሰራል እላ ይሰራል ይሰራል እግዚአብሔር ካንተ ጋር ይሆናል ይሆናል ሄይ አሜን ሃሌሉያ አሜን አሁን ለዚህ ጉባኤ ምን ያስፈልጋል ብትሉ አጭር አሜን እጭን ግልጽ ይሆነች አሜን ምሪት አሜን የት ነው መኖር ያለብኝ ያስ ምንድን ነው መሰራ ምሪት ማን ነው ማገባ ያስ ከማን ጋር ነው መኖር ምሪት ተስፋዬ ምን ሆነ ያለው አሜን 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 የምስራች አሜን ምድር ባዶ ያለመልማል አሜን
مدرب آدم يعلم ملمان يلمن كتما سلام يهونا يهونا رشا سلام يهونا يهونا حيلاتو يتحدثان يتحدثان آمين يكون فرقو يزر رحو يبقى لحال آمين بيسوسم عند بوتا عتمل على السم علم على السم يا عزورت منفس متاو تمتا يا عزورت منفس تمتا آمين عند بوتا عتمل على السم علم على السم اكزابن نگري يك اجرا يك اجرا يسوس جيتانا آمين حواريا بولوس يمسل جاگناسو امس حقر هده يس يهدو انجوي لمدرق ايدالا يس وانگل يزو هدو با امس حقر بادو متا بيت متى بكيت حافظ عليه من رزقه امستغر وانغل يزو هدو يا كيتا يسوع منفس كفيتو قوم يلال يمسلينيال ياغل يكلال مسما يالم كيتا يميقبل يالم اون بينيا غزي طرو نو ترانسپورتيشن ميچو نو بزا غزي اي ميچم گماشو بيگر انيبل سوماليا هدي بادويچ خرطوم هدي بادويچ ارترا هدي بادويچ روك بوتانا ميدا عندي بجلب عندي بيجر كي بادو اجنا متاو حواريا هونه نبي مونه اندان دينگاي يوني بال بمريت سيتيديكن اندمتاكو نانا تشاغري ارتن يملو كي مكوتوني عند صوتم براي سما هدا سيد كتمو انداي طونقاي مولتوال بنت بمولابت هاجر سيكيتاما مون يالچالو حواريا باولوس موارتنيا ببزابت هاجر Amen. آمين اسيانه جاچون زرگو نزي زرگو جاچون كزاري ماتا جمرو ليت ياله يمنفس قدوس هيوت آمين تلما امداله آمين ليت ياله گوده بانته هيوت يهونا آمين اگزابيك انته گ يهونا يهونا اگزابيك انته گ يهونا آمين اي بور 2000 بور 3000 بور 5000 اندي بچگري يالاچ سوچ سمون ارا يانته بوتا ازا بوتا ايدلم ايچلم اگزابر بوتان يقيرحال كتما يقيرحال لبركت هونالن لمرگم اتونن اسي لمرگم الون بساند لمرگم الون اسي لمرگم الون بساند لمرگم الون اسي لمرگم الون بساند لمرگم الون يمسراچ امين كزاري ماتا جمرو منفسنا منافس ليته ما يتجمرالله امين وانو يمتال يمتال وانو يمتال يمتال وانو يمتال يمتال يسوع جيتانا جيتانا يسوع ود گنسارت گبا يس ود مقابرو گا هيديلا لا كازا بوتا لاي منفس يالبت عند سو الله يا بري سو يس كي منفس يالبت يس يكتما مولو بركت يزوال ود اس سايكون يسوع گا هيدا يس يسوع جيتانا امين هدو منفسون متام يا منفس هاي متا كتما يبزبزم يس زاري اندي يهونال امين يبيتاچو فيو يازو وانو منفس زاري ماتا يمتال امين كزاري جمرو اگلگله فراما تونال فراما اگبته فراما تونال فراما ولده فراما تونال فراما نوروچو يماري يهونال يسوع گيتانا گيتانا امين استي يبيتاچن بركت يازو وانو بلسي يبيتاچنن بركت يازو وانو ديگمونا يبيتاچن بركت يازا وان ناو بلسان يبيتاچنن بركت يازا وان ناو وان ناو امين امين يبيتاچو وان ناو يمتال امين امين كزي بولا اراسي صلي اراسو يساكالحال امين اذا بنانته مندر ايطفو نرسوچ ايطفو مياگلگلو ايطفو يمصليو ايطفو اهون گله زاري نيو ناملون يبيتاچو وان ناو زاري يمتال امين سيانه وان ناو بلساندي وان ناو مرگمو يسبرال يسبرال تلما يسبرال يسبرال كينقلال گوست انده يوتا چاچو دگامي اند ماتملس كزاري ماتا جمرو بگيتا بيسوس دگامي لاتياس تاملتاله يس امين لاتياس تاملتاله امين وان ناو زاري يسبرال يسبرال سي وان ناو بلساندي وان ناو
ديسك አለባት እንትን አለባት ያነቃቋታል ሴትዮ ላይ ያለው ዲስክ አይደለም የመንፈስ ጉዳይ ነው ዋናው ሲመጣ እጇ ተፈታ ምላሷ ተፈታ አሜን እግሯ ተፈታ እጇ ተፈታ ልጸልላችሁ ወይ ከዛሬ ማታ ጀምሮ የድካም መንፈስ ይመታል የዝሙት መንፈስ ይመታል የመርገም መንፈስ ይመታል የአዘር መንፈስ ይመታል ዋናው ዋናው ይመታል ዋናው ዋናው ይመታል አሜን እኔ ጸልያለሁ መንፈስ ነው HIV አይደለም መንፈስ ነው ካንሰር አይደለም መንፈስ ነው ስኳር አይደለም አሁን የምናየው ጉዳይ ይሆናል ከዛሬ ማታ ጀምሮ የተኛው የድካም መንፈስ ካንተ ላይ ይሰበራል ይሰበራል የድካም መንፈስ ይመታል አሜን በኢየሱስ ይመታል አሜን ያ ጦንቃይ ሲሞን ፊሊጶስን ሸወደ አይደለም ሸወደዋል የትላንትና ስራትች ያለው ኢየሱስ ጌታ ነው አሁን ተመልሽ ያለው አዎ يتقبأ جن فيليبوس تشوّد كتبوا سنة كذي بولا يوحناس نابتروس متو أنت كيف منفسي مولا بي تلاقي كذي سوية بايلو نورو بزوك دي بلاش نبرة يتقبأ فيليبوس تونك أي سيمون شوّدو تال كتان تقبي يالون انام كان تقرأ اللو يسوس كتانو كذي بولا سي ويل كان بلوال لك ياغله غله فريما مون على شادم ليلوچ متو يتقبو سوج متونا ليتو ايو منفسون اغزابر كاردا نبي هونم تشوداله حواري هونم تشوداله زاري عند يمارو نغر الله كزاري ماتا جمرو غنا بروق تمتاله امين ليته تمتاله تمتاله منفسون تمتاله يس حسابون تمتاله امين يسوع جتانا جتانا يبرهام ملاك هونو مسلو بمتا راسو كزاري ماتا جمرو بيسوس ما يشودم امين اسانه انديال كيجن بغيتا ارغي نزي لزليلاچو واو كنانته بزوچاچو بغيتا سم يتبالاچو تشوداچوال وندم يشودوال انتنا شودوال انتنا شودوال انتنا شودوال اني كزاري مارو عند نغر الله بانتنا ببركته لا يمتا يتهنوا اورا يمتال شوبتال كزي بلا اتشودم امين كان كنتو ايهونن ايهون اورجا كنتو ايهونن امين اس كنتو ايهونن بساند كنتو ايهونن يسوع جتانا امين هنا ميونا يصلياتو مشود ياملكاتو مشود ياغلغلاتو مشود باستر هوناتو مشود نبي هوناتو مشود ايوات يالا مشود بدكما غن بوكل يجبا يمياسنكتهنيو منفس كزاري ماتا جمرو اياغنياچو امين ارا نغروچاچو بيبوتا اينتباتبا ارا نغري بيبوتا ايبلاشن اسي نغري ايبلاشن نغري ايبلاشن اسي نغري ايبلاشن نغري ايبلاشن امين زاري مصلي يفلقالو انت كن تزغاج امين كزي غباي كوطاچو بولا اغزابير بهيوتاچو ملكام ملكام تشانس يامچاچلها امين ملكام تشانس يامچاچلها امين ملكام تشانس يامچاچلها امين اسان ملكام اغاطامي ملكام اغاطامي ملكام تشانس ملكام تشانس ملكام ادلوچ ملكام ادلوچ لزليلاچو وين لياسارف لياسارفاچو يمچ تلق نغر ازي بر لا يطبقاچو امين دكماچو ادله تاغلاچو ادله اغزابي يازغاچلها يازغاچال اسي زوقچنا لاچو اندي ارغو بگيتا اجوچاچون سكلاي كچنگناس جمبرو راسين يدكام منفذ اجي يميز اغري يميز حسابي يميز اكدي يميز سو انداتو يميكلكل بيتي بوك يمواغا منفس كانتنا كبيتي بيسوسم يراغفال كبيتاچو يراغفال كيوتو يراغفال كتداري ينسال كلجوچي ينسال كجي يهتال ايو كزي بوتو تونال جغنا تونال برتو تونال اسي اندو قوماچو اراغفو بگيتا كراساچو لاي كراسي لاي كيوتي لاي كلجوچاچو لاي اه يتهنيو كيفو منفس اگنياچو اندو قچو لساند تباركاتوان كوچ بساندي اني مصلي يفلقالو ل 20 عامت ياطاو نغير باند وري ودي جي يغبا امين 20 عامت سرت باد يونك بزمن اغزابر يكساچوال يكساچوال اغزابر يكساچوال امين يكاسا غزي يهونال يهونال يدستا غزي يهونال يهونال منغدي يامار يهونال هايلاچو يتادسال يسوع جتانا امين اننيا مري تقبل ولتنيا برتاتن امين امين يا مستراچ
كزاره جمرو سينيوم جاغنا جاغنا مكانيو جاغنا جاغنا روبن جاغنا جاغنا هاموسون جاغنا يس واتم جاغنا جاغنا ماتم جاغنا امين تيتم جاغنا جاغنا قومم جاغنا امين سيتيت جاغنا لكسو بيت جاغنا سرك بيت جاغنا كل جرات هوناله امين يدخام غيزه بقى يهازن غيزه اي هونم منغداچو ياماري يهونال سلازي اند انتنا سايون غيتا اغزابير انتن بليلا منغد يغوبوينيا امين يبيتاچو بركت يازا اوريو يمتال يمتال چلما هولو يوغدال يوغدال يالقه نغر بزو غزه ووتيتين يميا بلاش منفس هوني ستل علقه ستل ياسكو ستل اركتنيا هوناچو جمراچو بادو يميا درك منفس كنانته يوتي يمتال امين كنانته بزوچاچو جمراچو انجي فصماچو ماتاكو سوچا اللهچو كزاره جمر بدنگت جمرال تفصمال امين اغزابه كانته يغونال يغونال مرقواچو يملسال هايلاچو يتادسال يسوع گتا ناو گتا ناو بمدل لے شیطان حواریون ايفرام نبيون ايفرام شگوت يالو ايفرام يچچي مليون ايفرام يمنگس باستا ايفرام منگستريم ايفرام رومون ايفرام امارا رومو هديا كان باتا ولايتان ايفرام بهيوتو ميفرام يمسالي سونا يس مسالي سو يفرال يس لينيا لهولاچن دينگاي يونه بمسالي نو كان مولو انسبكالن اي كبدم كان مولو انزمرالن اي دكمم سامنت مولو اناغلغلالن اي سلاچن عند ساعتك مسالي يكبدنال يا قاتن ايه نو گيتام يالو اندي نو تگونا صليو تگونا صليو አን ውጭ ወጣቹ ጻሃይ ላይ እየቆፍሩ ያሉ ሰዎች አሉ ድንጋይ አቤት ብርታታቸው ሁሌ አያለሁ ሳይኞ ይቆፍራሉ እኛ ከቸርች ወጥተን ወደ ማኪና እስከሚንገባ ጻሃይ ያቃጥላል እነሱ ቀን ሙሉ ማክሰኞ ኦሮ ሐሙስ አርብ ቅዳሜ እሁድ ከሰኞ እስከ ሰኞ ቀን ስራ በፀሐይ እንሰራለን ግን በፈለገ ቦታ ላይ ሃይደ ካንጸልይ በጎቼ ድምጽ ይሰማሉ የግድ ነቢ ሐዋርያ መሆን አይጠበቅብም እሺ በህይወታችሁ ሲንግል አንድ ሰዓት ከቻላችሁ አንድ ቀን ብቻ እናንተ የእግዚአብሔር ሰዎች ብዙ ጉዳይ ሆናችኋል እኮ እሺ በህይወት ለመጀመሪያ ጊዜ ስልክን ዘግተ ከመስሪያ ቤት ፍቃድ ወስደ ከልጆች ተለይተ ከባለቤትም ተለይተ ከመጫውቱ ከሚያስቁ ሰዎች ተለይተ ለምን አልጋ ስራ አይሆንም ለምን ሽንት ቤት አይሆንም ለምን ጫካ አይሆንም ለምን ሌላ ሀገር አትሄድም ከእግዚአብሔር ጋር አንድ ሰዓት ብቻ ብዙ አላስቸግራችሁ ውጤቱን ካያችሁ በኋላ ትቀጥላላችሁ አንድ ቀን ብቻ ሶቆታሙም ያሳልፋል ተኝቶም ያሳልፋል ታስሮም ያሳልፋል ቆ አንድ ቀን ተኝተም ይሁን ተደግፈም ይሁን ተንበርከም ይሁን በጌታ ፊት ብትሆኑ እግዚአብሔር የምናገር አምላክ ነው በራእይ ይናገራል እንደምታውቁም ብዙ ነቢይ አለ በዙ አሁን ይብዙልን ይናገራል ሰውን ይልክልሃል እስኪ ለአንድ ቀን ለአንድ ሰዓት በጌታ ፊት ጉደቅና ምሪት ጠይቅ እስኪ ቆም በል ምንድን ነው ማዕበሉ ምንጩ ምንድን ነው ሚያናጉጠኝ እንዳላገባ እንዳልወልድ እንዳልሰፋ ጤነኛ እንዳልሆን ተብታቢ አለ በኔ ዙሪያ ላይ ደጋሚ አለ ምንድን ነው ያለ ብላችሁ አንድ ሰልልስት ዙሪያን አባት ከልጅ ጋር እንደምጫወት ከጠየቃችሁ ራእይ ነው ይከለክለው እንኳን ራእይ ልጁ ሰጠ አይደለም እንዴ
جيتا ماستوالين يفوقسال يوقتين يفوقسال ايتار يفوقسال كزي بولا بيجيزو اتشاودم بمانني في سايون بجيتا فيت عند كن بتوركو اسكزاري اندي يميهونو يبيتاچو معابد بانتا يقومال بانتي يقومال جيتا دمو راين كاساي بولا تغات چمربت تغات انتكو الگباچو منجي سيطان بحال تنستو بحال جيتان دمو لياگزي تنستوال ملكيتي اندي هونو كزي گوباي مكاكل ብዙዎቻችሁ ለብዙ አመታት ራይ አይታችሁ ማታቁ ሰዎች አሁን በየቀ ራይ ታያለ ሞሰን አቃተ እንጂ ያመንከው ኑር ያሳየ ኑር እናንተ ወስኑ አንድ እግርስ አንስተ ለዚች እግር የሚሆን ቦታ እግዚአብሔር ያዘጋጃል አሜን አንድ አንስተ اكزابر يازگاجلها امين انت زمبل غوزو جمر اكزابير كانت كان يهونال امين بيچا توطاله حزب توكلاله امين بادو توطاله لايزابوچ ابات هوناله امين انت لصليلاتو كان انت وزاره كزاره جمرو بسوست كان غوست ወደ 213 ሰዎች ራይ ታያላችሁ አሜን አሜን ባለፈው በነብይ በኩል የመጣ ትንቢት ካላመንክ በሐዋርያ በኩል የመጣ ትንቢት ካላመንክ ራስን አታምንም እንዴ የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ በሚቆጠር በሶስት ቀን ውስጥ የማያሻማ ራይ ያሳያል አሜን አሜን የማያሻማ ራይ ያሳያል አሜን አሁን ለብዙዎቻችሁ ያው ልጸልላችሁ ነው ገና በኪሲ ያለው ገንዘብ አይቀርም ገና በሰዎች አይቀርም ገና በሽታው አይቀርም ይሄ ሁሉ ከሰማችሁ በኋላ አሁን ውጣ ይላል እናንተ ከዛሬ ማታ ጀምሮ ከወሰናችሁ የሰራዊት ጌታ እግዚአብሔር እዝም ይናገራል ራእይም ታያላችሁ ያማረ ይሆናል መልካም ይሆናል እግዚአብሔር ግን ለይስሐቅ ምን አለ አንተ እዚሁ ተቀመጥ ጉርጋቱ ቆፈረ ምንጩ ፈለቀ የዛ ሀገር ሰዎች መጥተው ተጣሉ ተጣሉ ተከራከሩት ምን ብሎ ይሄ ቦታ ያንተ አይደለም እዚህ ቆመ ተናገረ ምን አልከኝ ይሄ ቦታ ያንተ አይደለም አሉት የሚገርመው ይሄ የራሃብ ዘመን ነው በዚህ በተመሳሳይ ታሪክ አጠናችሁ አባቱ አብርሃም በዚህ አይነት መንገድ ተሰቃይቷል ካለበት ከሚኖርበት ወጥቶ ግብጽ ምድር ገብቶ አቤሜሌክ ቤት ራሃብና ችግር እንደተሰማው ታይቷል ያንን በአባቱ ዘመን የነበረውን መከራ ዳግመኛ በልጁ በይስሐቅ ዘመን ሲመጣ ይስሐቅ ሊያደርግ ያለው አንድ ነገር ነው ከዚህ በፊት አባቱ አብርሃም የደገመ ያደረገው ሊደግም ፈለገ እግዚአብሔር መጣና እንደዚህ አለው ልጄ ይስሐቆ ያለው አቤ ሲለው እንዳትሄዳለሁ እና በዚሁ በረሃብ ምድር እባርክሃለሁ አለው ዛሬ ተቀበላላችሁ ወይ ረሃብ ባለበት ዘመን አንተና ቤትህ ታመልጣላችሁ እንዴ ኮነ ይሆነው የሚገርማችሁ ይሄ ጌሬራዎች የበዙበት ቦታ ነው አዛም መንደር ነው ፊሊስጤም ነው የኪዳን ዘር የለም በዚህ ቦታ ግን ኪዳን ዘር ከሌለው ዘር ጋር ኪዳን ያለው አምላክ ከይስሐቅ ጋር ነበር ለምን ሲባል ወደ ታይ ስታነቡ እንደዚህ ይላል ላንተ ብያ ይልም ያአባቱን ያአብርሃምን ቃል አስበ ይሏል እና አሁን አባቱን ባርክ ያለው እና ያንን ቃል ባንተ ለደግሞ ስለምፈልግ አለው እና በዚሁ ምድር ባርከሃለሁ አለው የሚገርመው እንደዚህ ሆነ ይስሐቅም ይላል ቆፈረ ይልና በቆፈረ ጊዜ መጡ ይላል እነማን የጌሬራ ሰዎች የከተማው ሰዎች ምን ብለው መጡ ይሄ ሀገር ያንተ አይደለም በዚህ ሀገር አንተ ልትባረክ አይገባም እና ልቀቅና ሂድ አሉት የሚገርመው እንደዚህ ሚል ቃል አለ ይስሐቅ ተደባደበ አይልም ይስሐቅ ተናነቀ አይልም ይስሐቅ ተሰዳደበ አይልም ይስሐቅም ይላል አልፎ ሄደ ይላል ዘንድሮ ለአንድ ሰው እንደዚህ ሆናል መከራ ያለ ወጀብ ያለ ማዕበል ያለ አልፈት ሄዳለ በረከት ያገኘሃል አልፈት ሄዳለ ቅባት ያገኘሃል አደከብ ያለውን ከፋርግና ከወረኞች ጋር በለው ከታንኮለኞች ጋር በለው ቆመ እንዳታወራ በለው አልፈ ሂድ በለው የሆነ ያመነ ሰው አሜን ይበል ይሁንለት አሁን ስማኝ
ماتو سيقفر سيكرا كروت ألفو هيدا لمن جتك أباسو بباهاريو كبات بباهاريو أبوارا يسبال جتك أباسو بباهاريو وري ودوال هاميتي ودوال كفيتي ودوال تجي ودوال لمن يالبتن كبر على تمياقال سواتي مياقالو لزانو مزعف سيناقر نزيلال هايلي بزو سيهون على تلاتوش منالو واشو بال سيطان هولي واشال انا اون داقم ماتو بايساق يوتلي لواشف اللقا من بل هيدالوت يساق عندنا قريا وقال جيهي وها بمجمرة درجة قومت لالو سواي دلم يكفتو قنزب لالو سواي دلم ايه هدا وها يميساتو اقم لالو سو كيدال لالو سو اكزيابير عبروت لالو سو زارين دي بيه نقرح اللو አባቴ ያልወረሰውን አንተ ትወርሳለህ አያት ሞክሮም ቢያለው ባንተ ዘመን ይሆናል ለትውልድ የሚሆን በረከት ዛሬ ቤት ይገባል አሁን ስማ መጣይልና ተከራከሩት ይላል ይስሐቅም አልተከራከረም ምን አለ አልፎ ሄደ ይላል ቆፈራውንም መጡና ተከራከሩት ይላል ይስሐቅም ይላል ምን አለ አልፎ ሄደ ይላል የሚገርማችሁ ይስሐቅን አባረውት ዳግም መተው ጉርጓዱን ሲመለከቱ ውሃ የለበትም እነሱ ያልገባቸው አንድ ጉዳይ አለ የውሃው መኖር ምክንያት ይስሐቅ እንደሆነ አልገባቸው ኤው ስማኝ ጣላት እግዚአብሔር ባንተ እየሰራ ያለውን ሥራ አልገባው ስላልገባው ብዙ ሊያወራ ይፈልጋል ግን ዘንድሮ እንደዚህ ሆናል እነሱ ያዩ አንተ ትሄዳለህ ወይኔ አዲስ አበባ ወረኛ ያያየ መተተኛ ያያየ ሐሜተኛ ያያየ ደብተራ ያያየ እመነኝ መሃል ለማል ሰንደቀ ትሄዳለህ አጠገብ ያለውን ገፋርግና ጉዳዩ ያለው ካንተ ጋር ነው በለው ንገረው ጉዳዩ ያለው ካንተ ጋር ነው በለው ጀፈለገውን ቢታገሉ በለው አንተን እንጂ በለው አንተን እንጂ በለው ካንተ ጋር ያለውን አምላክ ማስቆም አይችልም ዛሬ አንድ ሰው ካምላኩ ጋር ወደ ክብር ይገባል ካምላኩ ጋር ወደ ታየለት ይገባል ካምላኩ ጋር ወደ ቀባቱ ይገባል ኤልና ገርና ልጨርስ እንዲላ አባ መጨረሻ ልቃሉ ደስ የሚል ቃል አለ መጡና እንደዚህ አሉት ቁጭ በሉ ትናንትና አትረባም ትናንትና ለቀሂድ ትናንትና ያንተ ቦታ አይደለም ትናንትና ምናምን ያሉት ሰዎች ወደታች ቁጥሩን ስታነቡ እንደዚህ ይላል መጡና እንደዚህ አሉት ይስሐቆ ያሉት አቤ ሲላቸው እንደዚህ አሉት ዛሬ አንድ ነገር ልንለምን መተናል አሉት ምንድነው ሲል በርግጥም አሉት እግዚአብሔር ካንተ ጋር እንዳለና አውቃለን አሉት ወይኔ ይሄ መልእክት ለአንድ ሰው ነው ዘርጋጅን ዘርጋጅን ይሄ መልእክት ለአንድ ሰው ነው ስላንተ ልክ ሳያቁ በሰሙትና ባዳመጡት አንተ ላይ በተነሱት ላይ የሰራዊት አምላክ እግዚአብሔር እንደዚህ ይለኛል በገዛፋቸው መተው ይቅርታ ይጠይቁሃል አጅሊ ፍራንዳስ ተከባ ቢና ካታያከይ አላቅም ዛሬ ለአንድ ሰው እንደዚህ ሆናል በተነሱ ብለይ እግዚአብሔር ይነሳባቸዋል አሉን ይላል ፓስተር እኔ ተራቃል አይደለም እኔ ህይወቴን እየተገነቃል ነው እንደዚህ አሉ መጡና እንደዚህ አሉት በርግጥም አሉት እግዚአብሔር ካንተ ጋር አለ አንተ ይሄ ቃል ከወዳጅ አፍ ሲወጣ ኖርማል ነው ይሄ ቃል ከሚወድ ሰው ሲወጣ ኖርማል ነው ይሄ ቃል መሽነው ውድም ይሆነው ካልከኝ ያንተን ውድቀት የሚጠብቁ ሰዎች ያንተን ኪሳራ የሚጠብቁ ሰዎች ያንተን መጥፋት የሚጠብቁ ሰዎች ያንቺን ማበድ የሚጠብቁ ሰዎች ዘንድሮ እንደዚህ ይሆናል አይናቸው ያያየ አንተ ተይታለ አይናቸው ያያየ አደባባይ አንተ ይሆናል አይናቸው ያያየ ቦታውን ትይዛለ አይናቸው ያያየ ትጨምራለ ሄይ አደጋብ ያለውን ገፋር ግን አትቆምም በለውስቲ ንገረው አትቆምም በለውስቲ ትሄዳለ በለውስቲ ክብር አለ በለውስቲ አባት አለ በለውስቲ የሆነ ሰው አሜን አለ ሆነለታ ዘርጋጅን የመጨረሻ ዘርጋጅን ዘርጋጅን ኢየሱስ ማን ነው ኢየሱስ ማን ነው አያለው ዛሬ ስድብ የጠገበ ወሬ የጠገበ ሐሜት የጠገበ በብዙ ነገር እየተገፋ ያለ በመስራ ቤት የሚገፋ በቸርች የሚገፋ እግዚአብሔር ግን እንዲህ ብለህ ተናገር ብሎኛል ተቀበለኛለህ ወይ ተቀበሉኛላችሁ ወይ አዲስ አበባ ተቀበሉኛላችሁ ወይ ዘርጋጅን ከፋርክ እንደ እግዚአብሔር ነብይ እንዲብየና ከራለው በዚህ 3 ቀን ውስጥ መጣው ተንበርክከው ይቅርታ ይጠይቁሃል ወይኔ ወይኔ
እግዚአብሔር ካንተ ጋር አለ ብለው የምታመልከው አምላክ ትልቅ ነው ብለው ተሳስተናል ብለው በዚህ 3 ቀን ውስጥ ይቅርታ ይጠይቁሃል አጠገብ ያለውን ከፍ አድርግና ከዚህ በኋላ በለው ታያለህ በለው አንገት አደፋም በለው አታቀረቅርም በለው ቀና ቀና ትላለህ ይስሐቅ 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 ዘመን መጥቷል ጊዜ መጥቷል ጊዜ መጥቷል የክብር ጊዜ መጥቷል ዘርጋጅን የመጨረሻ ሶስተኛ የመጨረሻ የመጨረሻ ነው ዘርጋጅን ይሄው እግዚአብሔር ምስክሬ ነው እኔ ሁሌ ላለው እግዚአብሔር ይሁንለት ያለውን ሰው መንገሩን በኮንክሪት አዘጋ ዘርጋጅ እንደዚህ ብቻ ከሰማይ ይውጣ ብቻ ቃሉ ከሰማይ ይሁን ዘርጋጅን ይሄው እግዚአብሔር ምስክሬ ነው ይሄን ጉባኤ የሚሞሉ ሟርተኞች ቢመጡ አያጠፉህም ዘርጋጅን ዘርጋጅን ይሄን ጉባኤ የሚሞሉ አንድ ሁለት ሶስት አይደለም እኮ እንደ ጌሬራ ሰዎች 5-6 አይደለም እኮ ከተማ የሚሞሉ ሀገር የሚሞሉ ዘንድሮ እንደዚህ ሆናል አፋ ያሉ አንተ ትበዛለህ ቀነሰ ያሉ አንተ ትጨምራለህ አበቃለት ያሉ አንተ ትሰፋለህ አጠገብ ያለውን ገፋር ግን ከዚህ በኋላ በለው ንገሩ ከዚህ በኋላ በለው የምትሰፋበት ዘመን የምትጨምርበት ዘመን ደርሷል ደርሷል የመጨረሻ የልናገርና ጨርሳለሁ እንዴ ዘርጋ እንደሚቀበል ሰው ዘርጋ እንደሚቀበል ሰው ዘርጋ እንደሚቀበል ሰው ዘርጋ ና አንድ ሰው ና ዴቭና ስሙኝ እንን ይስሐቅ መጥቶ ምን አለ ይላል ቆፈረ ይላል ስሙኝ እንን ተቀበሉኝ እን ከተቀበልክ ቤት ገብተ መቁጠር ነው የሚጀምረው ስማኝ እኔ ይስሐቅ ቆፈረ ይላል እና ሲቆፍር እዚ ቦታ ላይ ይመስለኛል ከዚህ በፊት ብዙዎች ሞክረዋል ግን አላገኙ አሁን ስማኝ ይስሐቅ ሲቆፍር ውሃ ወጣ እና የጌሬራ ሰዎች በዛ መንደር ያለፉ ምናምን ሲያዩ ጉርጓድ አለ ሲያዩ ይስሐቅ አለ ሲመለከቱ ውሃ አለ ሰይጣን ሁሌ ፕሮግራሙ አንተን ማጥፋት አይደለም ውስጥ ያለው መግደል ነው ሰይጣን ከግሩም ጋር ጉዳይ የለው ግን በግሩም የሚሰራውን ስራ አይፈልግም ስማኝ ውሃውን ሲያዩ መጡና አሁን አሉት ስናየው ይሄ ቦታ የኛ ነው አሉ ይሄ ሰው አሉ ቦታው አይደለም ለምን ቦታው ፊሊስጤም ጌሬራ ነው ለሱ አልተፈቀደለትም ብለው ይላል የሚገርመው እንደዚህ ሆነ ይስሐቅንም ይላል ምን አሉት ይላል አባረሩት ይላል ይስሐቅ ቆሞ አልተከራከረም የተቀባ ሰው ቆሞ አይከራከርም አልፎ ነው የሚሄደው አይ ቆይ ስማኝ አልፎ ሄደ ይላል የሚገርመው ይስሐቅ ካለፈ በኋላ የጌሬራ ሰዎች አባረር ነው ከዚህ በኋላ ጠፋልን ብለው ወደ ጉርጓዱ ሲመጡ ውሃው የለም ምን ማለት መሰለ ቆይ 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 ምን ማለት መሰለ እነሱ ይዘነዋል ከልለነዋል የኛ ነው ብለው ይስሐቅን አባረው ሲመጡ ውሃው የለም ከዛ እንዲሚል ይመስለኛል ውሃው በመጀመሪያ ደረጃ የሚከተለው ተራ ሰውን አይደለም የተቀባ ሰውን ዘርጋጅን ከፋርክ ከዚህ በኋላ እንደዚህ ሆናል በህይወት ክብር ይከተልሃል ስማኝ ናዚጋ አሁንም እና የሲጥና እና ኤሴቅ ሁለተኛ ቆፈረ መጡና ምን አሉት ይላል ተከራከሩት አሁንም መጡና ምን አሉት አባረሩት ሄደ ማን ይስሐቅ ተመልሰው ሲመጡ ውሃው የለም ከዛ ይመስለኛል እንደዚህ አሉ ተሰባሰቡና ይሄ ጉዳይ እንደዚህ ነው አሉ እንዴት ይሄ ጉዳይ በእኛ የሚቻል አይደለም እና በእኛ አቅም ይሆን አይደለም አሁን ሄዶ እንኳን ቢቆፍር ብንይዘው ውሃውን ደግመን አናገኝም ስለዛስ ከሱ ጋር መስማማት አለብን አሉ አይ ቆይ አይ ቆይ ስማኝ ስማኝ ከማን ጋር መስማማት አለብን ከይስሐቅ ጋር ከዛ ቁጥር ወረታችን መጡና እንደዚህ አሉት ትናንትና ዞር በል ያሉትን የገፉትን ያንገላቱትን ይስሐቅን መጡና እንደዚህ አሉት ይስሐቅ ቆይ አቤት ክብር ላንተ ይሁን እሺ ቆይ ቆይ አንድ ነገር እንፈልጋለን አሉት እንፈልጋለን ብቻ አይደለም እንለምንሃለን አሉት ምን ሲሉት በርግጥም አሉት እግዚአብሔር ካንተ ጋር እንዳለ አይተናል ማን ካንተ ጋር እንዳለ ማን ካንተ ጋር እንዳለ በዚህ ሁለት ቀን ውስጥ እግዚአብሔር ካንተ ጋር እንዳለ ወረኞች ይሰማሉ ሄይ
አጠገብ ያለውን ገፋርግና በዚህ ሁለት ቀን ውስጥ በለው በዚህ ሁለት ቀን ውስጥ እግዚአብሔር ካንተ ጋር እንቻለ እግዚአብሔር ካንተ ጋር እንቻለ ወረኞች ይሰማሉ በለው ወረኞች ይሰማሉ ያ ስማኝ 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 ኢየሱስ ጌታ ነው መጡና እንደዚህ አሉት በርግጥም እግዚአብሔር ካንተ ጋር አለ እና አንድ ነገር እንፈልጋለን አሉት ምን ያንተ ጉዳይ አሉት ካንተ ጋር ያለው አምላክ አሉት ከውሃ ያለፈ ነው አሉት እና ለውሃው ብቻ አይደለም አሉት እና ለነፍሳችንም እንፈራሃለን አሉት እና እባክህን አሉት አልጎዳችሁም ብለ ፈርምልን አንብቡት ቦታውን ይላል እኮ ፈርምልን ዘንድሮ እንደዚህ ሆናል አጥፊው መጥቶ እግር ስር ይንበረከካል ነፍሰ ገዳዩ እግር ስር ይንበረከካል በገዛፉ እግዚአብሔር ካንተ ጋር ነው ይላል አጠገብ ያለውን ገፋርግና ይሄ አንድ ቀን በለው ይሄ ሁለት ቀን በለው ይሄ ሶስት ቀን በለው የሐዘን ሳይሆን የለቅሶ ሳይሆን የኪሳራ ሳይሆን የገፉ እጆች መተው የሚለምኑበት የገላመጡ ፊቶች የሚንበረከኩበት የተሳደቡ አንደበቶች ለይቅርታ የሚመጡበት ይሄ ይሆናል አዲስ አበባ አንድ ሰው ዘሎ አሜን አለ ሆነለታ ሃሌሉያ ቆይ እኔ የምልህ አንዴ ቁጭ በል እስቲ እኔ የምልህ እሱ ቆፈረ ቆፈረ ተከራከሩ ተከራከሩ ሄደ ሄደ ሌላም ቆፈረ ሌላም ቆፈረ ተከራከሩ ተከራከሩ ጥሎ ሄደ ሄደ ሌላም ቆፈረ ቆፈረ ተከራከሩ ተከራከሩ ግን አልቻሉ አልቻሉ እንዲህ በልልኝ እሺ ማንንም ቢከራከር ማይችሉ ልዩ ምንጭ ከፈታል በልልኝ ዋው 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 ዘርጋችን ዘርጋችን እንዲህ ብዬ ዛሬ እናከራለሁ እስከ ዛሬ ድረስ አያት ተከልክሎ ሊሆን ይችላል እስከ ዛሬ ድረስ አባት ተከልክሎ ሊሆን ይችላል ከዛሬ በኋላ ግን እንደዚህ ሆናል ተከራካሪ የሌለው ምንጭ ከፈተልሃ ተከራካሪ የሌለው ምንጭ ከፈታል የሚቃወም የሌለው ምንጭ ከፈታል ስማኝ ቆይ ቆይ ኢየሱስ ማን ነው ኢየሱስ ማን ነው ኢየሱስ ማን ነው አንተኮ በብዙ መንገድ ነገሩን ሞክረከዋል አንዳንዶች በእውቀታችሁ አንዳንዶች በኪሳችሁ አንዳንዶች በዘመድ ብቻ ታግለሃል ግን ምን እንደሆነ አታውቅም ጉዳዩ አልሆነም ብለዋል ከዚህ በኋላ የሚሆነው ግን እንደዚህ ነው እግዚአብሔር አምላክ የሰው ልጅ የሌለበት በረከት ይሰጣል በቃ አንዳንዴ አስተያየት የማይሰጥበት ሐሳብ የማይሰጥበት እንደዚህ አድርገ የማትባል ፈርም የማትባልበት የሰው ልጅ የሌለበት ምንጭ ዛሬ ከፈታ አንድ ሰው ለጌታ ክብር ያመጣ ደስ ያለው ሶስት ሃሌሉያ አንድ ቁጭ ብለስ እስቲ ቀኛችሁ ከፈርጉና ከዚህ በኋላ በነገር ሁሉ እጨምራለሁ አንድ የመጨረሻ የመጨረሻ ከዛሬ ጀምሮ በነገር ሁሉ ትጨምራላችሁ ምርኳችሁ ይመለሳል ነገር ግን እንኳን ደስ አለ የድካም ጊዜ አይሆንብህም ህይወቴ ተቀይሯል ይጨበጨባ ለጌታ ክብር